ሰላም ሰላም፣ ጤና ይስጥልን። ይህ ከኢትዮ ፕሮግራሚንግ ዩቲዩብ ቻነል ነው። አሁን የምናየው ስትራክቸርን በተመለከተ ነው። ስትራክቸር የሚባል ኮንሴፕት አለ። ከአሬ ለየት ይላል። አሬ ላይ እንዳያችሁት ሴም ኤለመንት ናቸው የሚሆኑት። ኤለመንታቸው አንድ አይነት ነው። ኢንቲጀር ከሆኑ ሁሉም ኢንቲጀር ነው። ፍሎት ከሆነ ሁሉም ፍሎት ነው። አሬ ካራክተር ከሆነ ደግሞ ሁሉም ካራክተር፣ ደብል ከሆነ ሁሉም ደብል መሆን አለበት። ተመሳሳይ ታይፕ ነው ሊኖራቸው የሚገባው እዛ ውስጥ የሚያዘው። ስትራክቸር የሚለውን ግን ብላችሁ ገበያ ላይ የሚሄደው ዘንቢል ኦር ቦርሳማ ብላችሁ ማሰብ ትችላላችሁ። የተለያየ አይነት የዳታ አይነትን በአንድ ጊዜ ጨፍልቆ ይይዝልናል ማለት ነው። ሶ ዊ ኬን ኮል ስትራክቸር ኢዝ ኮሌክሽን ኦፍ ዲፍረንት ታይፕስ ኦፍ ዴታ ማለት ነው። የተለያዩ ዳታዎችን ይይዛል ማለት ነው። ስትራክቸር የተለያዩ ዴታ ታይፖችን ይይዛል። ኢንቲጀር፣ ፍሎት ምናምን አንድ ላይ ጨምቆ ይይዝልናል። እንደ አሬ ኢንቲጀር ከሆነ ሁሉም ኢንቲጀር አይደለም ማለት ነው። ታይፓቸው ሊለያይ ይችላል፣ አንድ አይነትም ሊሆን ይችላል የሚለውን እንወስዳለን ማለት ነው። ዲክሌር ስናደርግ እንዴት ነው? ሁሌም ዲክላሬሽን ስላለ ለእያንዳንዱ ኮንሴፕት እንዴት ዲክሌር እንደምናደርግ ማወቅ ይኖርብናል። ዘ ኪወርድ ስትራክት የሚባል ያስፈልገናል። ስትራክት የሚባል ያስፈልገናል። ኪወርድ ነው። ኢንት ሪተርን እንደምንለው ኪወርድ ነው። ስትራክቸርን ክሬት ለማድረግ በዚህ ወይ ነው። ስትራክቸር ኔም እናስቀምጣለን። ስትራክቸር ኔም የሚለው ስቱደንት ሊሆን ይችላል፣ ኢምፕሎይ ሊሆን ይችላል፣ ከስተመር ሊሆን ይችላል። ዋትኤቨር እዚህ ጋር እንጽፋለን። ከዛ ዳታዎቻችን እዚህ ውስጥ እናስቀምጣለን። ዴታ ታይፕ ዋን ቫሪያብል ኔም፣ ለምሳሌ ዴታ ኢንት ብለን ወይም ካር ብለን ኔም ሊሆን ይችላል፣ ወይም ስትሪንግ ብለን ኔም ሊሆን ይችላል። ስትሪንግ ብለን ኔም ሊሆን ይችላል። እችኛዋ ደግሞ ዴታ ታይፓችን ስትሪንግ ብለን ኔም፣ እቺ ደግሞ ኢንት ብለን ኤጅ ሊሆን ይችላል። ኢንት ብለን ኤጅ ሊሆን ይችላል። ይሄኛው ደግሞ ካር ብለን ሴክስ ሊሆን ይችላል ማለት ነው። ካር ብለን ሴክስ ሊሆን ይችላል ማለት ነው። ስለዚህ የተለያየ አይነት ካር፣ ስትሪንግ እና ኢንቲጀር አልን፣ ፍሎት ምናምን በአንድ ላይ እዚህ ውስጥ መያዝ ይቻላል ማለት ነው። ይቺ ማለት ምን ማለት መሰላችሁ? ሲምፕሊ ፕላን ማለት ነው። ፕላን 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 አለን ማለት ነው። ስለዚህ ኦብጀክት ክሬት ማድረግ አለብን። ኦብጀክት ክሬት ማድረግ ማለት የፕላኗን ኮፒ መውሰድ ማለት ነው። የፕላኗን ኮፒ መውሰድ ማለት ነው። ይሄ ፕላን ኦሪጂናል ፕላን ነው እንበል፣ ኦሪጂናል ፕላን ነው እንበል እና ወይም ፎቶኮፒ ልናደርግ አንድ ሃንዳውት አለን እንበል፣ ወይም የሆነ ሌተር ነው ኦር ዋትኤቨር ኤኒ ካይንድ ኮፒ የሚደረግ ግን ኦሪጂናሉ ነው። ይሄ ኦሪጂናሉ ነው፣ ኦሪጂናሉ ከዛ ኦብጀክቶችን ክሬት ስናደርግ ኮፒ አደረግን ማለት ነው። የዛን ኦብጀክት ክሬት ማድረግ ይኖርብናል። ኦብጀክት ክሬት ለማድረግ ስትራክት ብለን እንጽፋለን። ከዛ ስትራክቸር ኔሙን እንጽፋለን። ስትራክቸር ኔም ማለት እዚህ ጋር የጻፍነው ነው። ስቱደንት ሊሆን ይችላል፣ ዋትኤቨር ኢምፕሎይ ወይም ደግሞ ከስተመር ሊሆን ይችላል ማለት ነው። ቫር ዋን፣ ቫር ቱ፣ ቫር ስሪ ይላል። እቺ ቫሪያብል ሲምፕሊ ኤክስ ዋይ ዜድ እንደምንለው አይነት ነው። መጻፍ እንችላለን ማለት ነው። ስለዚህ አሁን ኦብጀክቶችን ክሬት አደረግን። ኦብጀክቶችን ክሬት ስናደርግ ምን ይሆናል? ኮፒውን ወሰድን ማለት ነው። ይሄኛው ስትራክቸር ምንን ይዛል? ሶስት ቫሪያብል ይዛል። ምናልባት በኤግዛምፕል ብናሳይ ይሻላል የሚለውን አስታውሳለሁ። እዚሁ ኤግዛምፕል ስላለን ስትራክት ይልና ሊስት ይላል። አሁን የዘንቢላችን ስም ሊስት ነው። ማን ማንን ይዟል? ሮል ኔም እና ማርክን ይዟል ማለት ነው። ሮል ኔም እና ማርክን ይዟል ሊስት የሚባለው። ስለዚህ ኦብጀክት ክሬት አደረግን። ይሄኛው በቅድሚያ ምን አይነት ስትራክቸር ይኖረዋል? ይሄው እና ሊስት የሚባለው ይሄ ነው። ሊስት የሚባለው ይሄ ነው። ሊስት ይባላል ይሄ ነገር። ማን ማንን ይይዛ? ስንት ነገር አለው? ሶስት ነገር አለው። አንድ ሁለት ሶስት ነገር አለው። አንድ ሶስት። የመጀመሪያው ምንድን ነው? አር ነው፣ ሮል። የሁለተኛው ኔም ነው። የሶስተኛው ማርክ ነው ማለት ነው። ምናልባት ይቺ አሬ ስለሆነች እቺን በካራክተር ቤዝድ ስለሚያደርጋት ስንት ጊዜ ማለት ነው? 10 ጊዜ ልናደርገው እንችላለን ማለት ነው። ቁጥሩ ኢት ዳዝ ኖት ማተር ቴክ ጀስት ኦንሊ ዘ ኮንሴፕት። ስለዚህ ይሄ 10 ይሆናል። ለምን? አሬ ስለሆነ እራሱ ማለት ነው። ስለዚህ ይሄ ኔም ነው፣ ይሄ አር ነው፣ ይሄ ኤም ነው ማለት ነው። ዲስ ኢዝ ዘ ኦሪጂናል ማለት ነው። ኦሪጂናሉ ይሄ ነው። ከዛ እዚህ ጋር መጣንና ስትራክት ብለን ኦብጀክት ክሬት ስናደርግ ሊስት አልንና ኤቢሲ አልን። ሊስት ብለን ኤቢሲ አልን። ምንድን ነው የሚሆነው በዚህ ሰዓት? ኤ የሚባል ክሬት ይደረጋል። ኤ ምን አይነት ነው ብለን ስንል ራሱን ኮፒ ያደርጋል። ኮፒ ስናደርግ ራሱን ኮፒ ነው የምናደርገው። ስለዚህ ሶስት ፓርት አለው። አንዱ እንዲህ አይነት ነገር አለው ማለት ነው። ራሱን ኮፒውን ኮፒ ያደርጋል ማለት ነው። ስለዚህ ይሄ ኤ ነው። ቢን ክሬት ስናደርግ ቢን ብቻውን ነው ክሬት የሚያደርገው። ልክ እንደማን አይነት? እንደዚህኛው አይነት ቢ ኮፒ ያደርጋል። ምክንያቱም አባቱ ማን ነው?
ሊስት ነው። ከማን ነው ኮፒ የተደረገው? ከሊስት ነው እንላለን። ቢ እንልና እዚች ጋር ቢ ብለን ይቅርታ፣ ቢ ብለን እንዲህ እናደርግና እቺን እንዲህ እንዲህ እናደርጋለን። ከዛ እንደዚህ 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 ዴድ እቺ ቢ ነች። ሲ አለ ሌላ ሲን እዚህ ጋር እናድርገው። ምን ችግር አለው? ሲን እዚህ ጋር እናድርገው። ሶስት ናቸው ሲ። አሁንም ይሄ እንደዚህ አለው ማለት ነው። ምናልባት እነዚህን ስማቸውን እንጻፍ። የመጀመሪያው አር ይባላል፣ የሁለተኛው ኔም ነው፣ የሶስተኛው ደግሞ ማርክ ነው ማለት ነው። አር የሚለው ሮል ነምበር ለማለት ነው። ስለዚህ እዚሽ ጋርም ያስፈልገናል አር ኤን ኤም ይሆናል። ይሄ ኦብጀክት ኦሪየንትድ ፕሮግራሚንግ ስንማር በጣም ይጠቅመናል። ፕሊስ ቴክ ዘ ኮንሴፕት። ስለዚህ እዚሽ ጋር አር ኤን ኤም አለን ማለት ነው። እነዚህ ኮፒዎቹ ናቸው። ኦሪጂናሉ ይሄ ነው፣ ሊስት ነው። ኦሪጂናሉ ይሄ ነው። ስለዚህ ስንት ኦብጀክት ክሬት አደረግን? አንድ፣ ሁለት፣ ሶስት። ስንት ኮፒ ወሰድን ማለት ነው? ሶስት ኮፒ ወሰድን ማለት ነው። የአንዱ ኮፒ ከአንዱ ኮፒ ይለያያል። ሶስቱም ኤቢሲ የተለያዩ ናቸው የሚለውን እንወስዳለን ማለት ነው። ይሄ አንድ ዌይ ነው። ስለዚህ በዚህ ዌይ ኦብጀክት ክሬት ማድረግ ይቻላል የሚለውን እንወስዳለን። በዚህ ዌይ ኦብጀክት ክሬት ማድረግ ይቻላል። አሊያም ስትራክት የሚለውንና ሊስት የሚለውን ትተን ከሰማይ ኮለን በፊት ማስጠጋት እንችላለን፣ ጥገኛ ማድረግ እንችላለን። ጥገኛ ማድረግ እንችላለን። ሁለተኛው ይሄ ነው። ሶስተኛው እቺ ስትራክት የምትለዋን መተው እንችላለን። ሊስት የሚባለው ኦልሬዲ ይታወቃል ምን እንደሆነ፣ ስትራክት እንደሆነ፣ ስትራክቸር እንደሆነ ይታወቃል። ስለዚህ ሊስት ብለን ኤቢሲ። ስለዚህ በሶስት አይነት ኦብጀክትን ክሬት ማድረግ ይቻላል። አንዱ ሊስት ብለን ስትራክት ሊስት ኤቢሲ ነው። ኤቢሲ የሚለው ቫሪያብል ነው የፈለግነውን ማለት እንችላለን። ሁለተኛው እቺን ስትራክት ማጥፋት ይቻላል። ሶስተኛው ከሰማይ ኮለን በፊት እዚህ ጋር ማስቀመጥ እንችላለን ማለት ነው። ስለዚህ ሶስቱንም ወይ እንድታዩት እንላለን። ይሄኛው ይሄው ስትራክት ሊስት ኤቢሲ ይላል። ሮል ኔም ማርክስ። ዶት ኦፕሬተር ግዴታ ነው ይላል። ለመቼ ነው የሚለው እናየዋለን። አክሰስ ማድረግ ከፈለግን ለምሳሌ እቺን ነገር ዝም ብለን ሲ አውት አልንና ሮል ማለት ይቻላል? አይቻልም። ይሄ አይቻልም። ምክንያቱም ይሄ ያለው ሮል ያለው ምን ውስጥ ነው? ሊስት ውስጥ ነው። ሊስት ውስጥ ነው። እንደገና ሊስት ውስጥ ነው። ስለዚህ ዶት ኦፕሬተር የሚባል አለ፣ እሱን እንጠቀማለን። እንዴት እንጠቀመው የሚለው ለምሳሌ አሁን ኤ ዶት ሮል ማለት እችላለሁ፣ ኤ ዶት ኔም ማለት እችላለሁ። ምክንያቱም ኤ የሚባል ኦብጀክት ስላለኝ ሊስት ዶት ብዬ ሊስት ዶት ሮል ማለት አልችልም። ምንም እንኳ ይሄም አልችልም፣ የአባት ስም አስቀድሜ ሊስት ዶት ሮል ማለት አልችልም። ይሄን ከሲምፕል ሎጂክ ጋር ከምን ጋር ታያይዙታላችሁ? ሊስት የሚባለው ኦሪጂናል ስለሆነ ለማንም አይሰጥም በሚለው የያዙት። ስለዚህ ከዋናው ጋር ዶት ብለን መጻፍ አንችልም። ምን ከማን ጋር ነው የሚሆነው? ከኦብጀክቶቹ ጋር ክሬት ካደረግናቸው ኦብጀክቶቹ ጋር ወይም ከኮፒዎቹ ጋር ነው። ለምሳሌ ኤ ብዬ ዶት ሮል እላለሁ፣ ኤ ዶት ሮል እላለሁ። ለምንድን ነው ይሄን የምለው? እዚህ ላይ አይታችሁ ከሆነ አሁን ለምሳሌ ኤ ማለት ይሄ ነው፣ ኤ ማለት ይሄ ነው። ስለዚህ ኤ ዶት ሮል ስል ይሄ ማለት ነው። ኤ አልኩኝ፣ ስሙ ኤ ነው። ዶት ሮል ስል የትኛው ማለት ነው? ይቼ ማለት ነው። ኤ ዶት ኤን ኔም ስል ይሄ ነው። ኤ ዶት ማርክስ ስል ይሄ ነው። ቢ ዶት ሮል ስል ይሄ ነው። ቢ ዶት ኔም ይሄ ነው። ቢ ዶት ማርክስ ይሄ ነው። ሲ ዶት አር ይሄ ነው፣ ሮል ይሄ ነው። ሲ ዶት ኔም፣ ሲ ዶት ማርክስ ይሄ ነው ማለት ነው። ስለዚህ እያንዳንዱ ይለያያል፣ ኤቢሲ እንዳለ ይለያያል። ከኪቦርድም ስንቀበል እንደዚያው ነው ማለት ነው። ከኪቦርድ ስንቀበል እንደዚያው ነው። ለምሳሌ አሁን እዚሽ ጋር እኔ ይሄንን እዚህ ውስጥ ማኖር ከፈለግኩኝ ኤ ዶት ሮል ነው አይደለ? ሲኢን ብዬ ኤክስትራክሽን ኢንሰርሽን ኤክስትራክሽን ኦፕሬተር ይቅርታ፣ ሲኢን ኤክስትራክሽን ኦፕሬተር ኤ ዶት ሮል እላለው ማለት ነው። ከዛ እዚህ ውስጥ ነው ማኖረው፣ ከኪቦርድ የሚመጣው እዚህ ውስጥ ነው የሚቀመጥልኝ ማለት ነው። ምክንያቱም ሮል ኤ ዶት ሮል ማለት ይሄ ስለሆነ የሚለውን እንወስዳለን ማለት ነው። አሁን በኤግዛምፕል በደንብ ስለምናየው ፕሊስ ዶንት ወሪ። Now this is a struct, its name is book, and it has three data members. ሶስት ዴታ ሜምበሮች አሉት። አንዱ ኔም ነው፣ አንዱ ፔጅ ነው፣ አንዱ ፕራይስ ነው። ካር ብለን ኔም ካልን አንድ ካራክተር ብቻ ነው የሚይዝልን የሚለው ከወዲሁ እንወቀው። እንደዚህ አሬ ካላደረግ ነው
አሬ ካላደረግነው 10 20 30 ካላልነው አንድ ካራክተር ነው የሚይዝልን ኤ ወይም ቢ ወይም ሲ። ምክንያቱም ካር ማለት ሳይዞ አንድ ስለሆነ ማለት ነው። ስለዚህ ይሄንን ካር ኔም አልኩኝ። 20 ፔጅ ኢንቲጀር ነው፣ ችግር የለውም ፍሎት። ስለዚህ ሶስቱም የተለያዩ አይነት ዳታ ታይፖች በአንድ ስትራክቸር ውስጥ ስማቸው ቡክ ይባላል። ቡክን ቡክ ዶት ኔም፣ ቡክ ዶት ፔጅ፣ ቡክ ዶት ፕራይስ ማለት አይቻልም። ኦብጀክት ክሬት ማድረግ ይኖርብኛል እላለሁ። ሳኖርም ኦብጀክት ክሬት ማድረግ ይኖርብኛል ማለት ነው። ስለዚህ ዋናው ቡክ የሚባለው ኦሪጂናሉ ቡክ የሚባለው ምን ይይዛል የሚለውን እኔ ቡክ የሚባለው የሚይዘው እንደ ቅድሙ ሶስት ነገር ነው ማለት ነው። ይኸው ሶስት ነገር። ይችኛዋ ምንድን ነች? ኔም ነች። ኔም 20 ክፍሎች አሉት። የሁለተኛው ፔጅ ነው ፒ በሉት። የሶስተኛው ፒ ነው ድጋሚ ፕራይስ ማለት ነው። ፕራይስ ማለት ነው ፒ በሉት። ይሄ ኦሪጂናሉ ነው። ስለዚህ ኦሪጂናሉን ኮፒ ማድረግ አለብን። ኮፒው ላይ ካልሆነ አይሰራ። እዚህ ጋር አምጥተን ለምሳሌ ኤስን እዚህ ጋር ማኖር አይቻልም ማለት ነው። ኤስን እዚህ ጋር ማኖር አይቻልም። ለነገሩ እዚህ ጋር ሆን ተብሎ ነው ኔም 10 የተደረገው። ስለዚህ እቺ አታስፈልገንም የሚለውን እኔ እዚህ ጋር ኤስ ለማኖር ነው የተፈለገው። ለማንኛውም እቺ ቡክ የሚለው ላይ ኦሪጂናሉ ላይ ማስቀመጥ አንችልም። ምን ማድረግ አለብን? ኦብጀክት ክሬት ማድረግ አለብን። ስለዚህ ዜድ የሚባል ኦብጀክት ክሬት አደረግን። ዜድ የሚባል ኦብጀክት ክሬት ማድረግ ማለት ኮፒውን መውሰድ ማለት ነው። ስለዚህ ኮፒውን ስንወስድ የመጀመሪያው ኤን ነው፣ የሁለተኛው ፒ ነው ፔጅ ማለት ነው፣ የሶስተኛው ፕራይስ ማለት ነው። ከዛ አሳይን ማድረግ እንችላለን። የመጀመሪያውን መጀመሪያ ላይ ኤስን እዚህ ላይ እናኖራለን ማለት ነው። ኤስን እዚህ ላይ አኖር። ኢኒሻላይዜሽን 125 የሁለተኛው ኢንቲጀር ነው፣ ችግር የለውም 125 ማለት ነው። የሶስተኛው 90 ነጥብ ስንት ማለት ነው? 90.0 ፍሎት ስለሆነ ማለት ነው። በዚህ ወይ ይሆናል። አሁን ዚ ሲ አውት ብዬ ሂር ዘ ቫሊዩ ኦፍ ዚ ዶት ኔም ሲ አውት ዚ ዶት ኔም ብለው ኤስ ነው ዲስፕሌይ የሚያደርግልኝ። ዚ ዶት ፒ ብለው 125 ነው። ዚ ዶት ፔጅ ማለት ነው፣ አሳጥሬ ስለጻፍኩት ነው ይቅርታ። ስለዚህ ዚ ዶት ፔጅ እና ዚ ዶት ፕራይስ 90.0 ይሆናል ማለት ነው። ዚ ዶት ፔጅ 125 ነው። ዚ ዶት ፕራይስ 90 ነጥብ። ሚሞሪ ላይ እንዴት ነው የሚቀመጠው የሚለው ይሄው። ይሄም ገላጭ ነው። ይሄ እዚህ ጋር የሰራሁት ገላጭ ነው። አለዚያ ደግሞ በዚህ ወይ ማስቀመጥ ይቻላል። ይችን እንደ ኮለን አይተናት ይችን መገልበጥ ማለት ነው። ወደዚህ መገልበጥ በዚህ ወይ ዚ ኔም ኤስ፣ ዚ ኔም፣ ዚ ፔጅ፣ ዚ ፕራይስ እንላለን። ሙሉ ደግሞ ዜድ ይባላል፣ ሙሉ ለሙሉ ማለት ነው። በዚህ ወይ አንደርስታንድ ማድረግ እንችላለን እንላለን። ስትራክቸር ላይ ክሎዚንግ ብራኬት እና ክሎዚንግ ብራኬቱ እዚህ ጋር መጨረሻ ላይ ሰማይ ኮለን መኖሯን እንዳትረሱ እያለን ነው። ሌላ ዩዥዋሊ ስትራክቸር አፒርስ አት ዘ ቶፕ ኦፍ ዘ ሶርስ ኮድ ላይ ነው የሚደረገው። ልክ እንደ ዲክላሬሽን ፈንክሽን ዲክላሬሽን ከላይ ነው የምናደርገው። ሲንግል ቫሪያብል ለማግኘት ከፈለግን ዶት ኦፕሬተር መጠቀም አለብን። ምንድነው ዶት ኦፕሬተር ማለት? እቺ ማለት ነው። ዚ ዶት ፕራይስ ስል እቺን ፕራይሷን ማግኘት ማለት ነው። ዚ ዶት ፔጅ ስል በዛው እቺ ዶት ኦፕሬተር ትባላለች፣ ዶቷ ራሷ ማለት ነው። ዶት ኦፕሬተር ትባላለች። ስለዚህ ዶት ኦፕሬተርን መጠቀም አለብን እያለ ነው ማለት ነው። እቺን ለመጨረሻ ጊዜ አይ ቲንክ እቺን ኤግዛምፕል፣ ይሄ ሌላ ስለሆነ እቺኛዋን እንደ ኤግዛምፕል ራን እናድርጋት እላለሁኝ። ስለዚህ ራን ለማድረግ ልውጣ፣ ኤግዚት ላድርግ፣ ኤንድ ላድርገው ዲስካርድ ልበለው የሰራ ነውን ጠቅላላ። ስለዚህ ይችኛዋን ኮፒ አድርጌ ልውሰዳት እና ራን ላድርጋት ማለት ነው። ኮድ ብሎክ ላይ እሄዳለሁ። እዚሁ ራን ላድርገው አልኩና አልተመቸኝም። ለምን መሰላችሁ? ሌላ ቀን ልፈልገው ስለምችል ማለት ነው። ወይም በድጋሚ ፖስት ላደርግላችሁ ስለምችል እየለያየው መጻፌ መልካም ነው የሚለው ሀሳብ አለኝ ብትጠይቁኝ፣ ምናልባት ወደፊት ቢመቻች 21 ማለት ነው። ኢትዮ ፕሮግራሚንግ 21 ኔክስት ፊኒሽ 21ን ልክፈተው። ከፈትኩት 21ን እዚህ ላይ ላስፍረው፣ ሙሉውን እዚህ ላይ ላስፍረው ላለው ኮፒ ልበለው። ይቺን ኢንት ልበላት፣ ይቺን ኢንት ልበላት። የማንፈልጋቸውን ከወዲሁ እያስወገድን እንሂድ ላለው እቺን አይስትሪም ዶቴች አንፈልግም ራን ስለማያደርግልን ማለት ነው። ከዛ እቺን ሪተርን ዚሮ ልበል ኢንት ስላልን ማለት ነው። ሪተርን ዚሮ አልን ማለት ነው። ይሄ አሁን ምንድን ነው የሚሰራው? ምንም የሚሰራው ነገር የለም። ሁለት ኦብጀክት ክሬት አድርጓል። ሁለት ኦብጀክት ማለት ሮል ኔም፣ አንዱ ኦብጀክት ኤ የሚባለው
role name እና marks አለው የራሱ ማለት ነው። b የሚባለው ደግሞ role name እና marks አለው። ሁለቱም ይለያያሉ ማለት a.role እና b.role አንድ አይነት አይደሉም ማለት። ስለዚህ ይሄ ፕሮግራም ምንድነው የሚያደርገው? inter or information of students ይላል። inter a role ይላል። role አስገባለኝ ሰጣሁት። ከዛ inter name አለ name አስገባለኝ ሰጣሁት። a ላይ ነው የሚያኖረው። a.role a.name ላይ ነው። አንዱ ብሎክ አንዱ ኦብጀክት ላይ ነው። የሁለቱ ኦብጀክቶች ይለያያል። ይሄኛው b.role ነው b.name ነው b.marks ነው። ስለዚህ ሁለቱም ተቀበለ ማለት ነው። ግን ዲስፕሌይ አርጎልናል አላደረገልንም። ስለዚህ I think we should display and let us watch if there is something we missed ማለት ነው። ስለዚህ miss ያደረግነው ነገር የለም ማለት ነው። ስለዚህ እዛው እንጻፈው ዝም ብለን እዛው መጻፍ እንችላለን። ሲያውት ማለት ይቻላል። ሲያውት እንምለው ማን ነው እንላለን። እቺኛዋን ሲያውት ይያልን እንጻፈው ማን ዲስፕሌይ እናድር። መጀመሪያ ሲያውት እንበልና a.name ዲስፕሌይ እናድርገው። ከዛ a.role ነው የሚቀርማ አይደለ? እሺ a.role እናድርክ። ከዛ እዛው ላይ እናድርገው ኦር ለጊዜው ችግር የለውም። ስፔስ ኤንድ ላይ ያደረግን እንጻፈው አዲስ መስመር ላይ እንዲያደርግልን 6 ይሆንልናል ማለት ነው። 3 3 ስለሆነ a.name እንጻፍ። ከዛ አዲስ መስመር አሁንም a.ዶት የመጨረሻው ማርክስ ነው ማለት ነው የሚሆነው። ከዛ አሁንም አዲስ መስመር ላይ ኤንድ ልበለውና አሁን b.role ይሆናል ማለት ነው። b.role ይሆናል ኤንድ ልበለው አሁንም በድጋሚ b.marks name ይሆናል እንደገና ኤንድ ልበለው አዲስ መስመር b.marks ነበረ የመጨረሻው ማርክስ ያ ማርክስ ልበለው ማለት ነው። ከዛ አዲስ መስመር ላድርገው ማለት ነው። ስለዚህ ይሄ ነገር ዲስፕሌይ የሚያደርገው የተቀበለውን ነው። ሮል ነምበሩን ኔሙን ማርክን ኤ ውስጥ ያለውን ብቻ ቢ ውስጥ ያለውን ብቻ ዲስፕሌይ ያደርጋል። ራን እንበል። በቅድሚያ ምንድነው የሚያደርግልን? ኦል ምንድነው የሚለው ኢንተር ኦል ኢንፎርሜሽን ነው የሚለው። ኢንተር ሮል ይላል። ኢንቲጀር ነው ሮል ትዝ ካላችሁ። ኔም ዊ ልበለው አንድ ካራክተር ከሆነ አይቀበለኝም፣ ግን አንድ ካራክተር በላይ ነው። ኢንተር ኔም የሚለው ልበለው። ሁለተኛ ኢንተር ማርክስ 9988 እንበል። ኢንተር ሮል ቱ ልበለው። ቢ ላይ ነው አሁን የመጀመሪያው ኤ ኦብጀክት ላይ ነው፣ የሁለተኛው ቢ ኦብጀክት ላይ ነው። ስለዚህ ኢንተር ኔም አለኝ። ኢንተር ኔምን ለምሳሌ አበበ አህመድ ልበለው ከዛ ሁለተኛው 86 ልበለው። ሶስተኛው ኦኬ 86 ማርክስ ነው፣ ስለዚህ አልቋል። ከዛ አንድ አበበ 88 የመጀመሪያው ሁለት አህመድ እና 86 በዚህ ወይ ዲስፕሌይ ያደርግልናል። እና ይሄ ወይ ግን በጣም ተመራጭ አይደለም። እስኪ አሬ ደግሞ እናደርጓለን። የሚቀጥለው ፕሮግራም እቺኑ እናሻሽላለን እንላለን። በድጋሚ አብራችሁን ሁኑ። This is Ethio Programming YouTube channel. Please አብራችሁን ሁኑ። በደንብ እንስራ፣ ሰፖርት አድርጉ እንላለን። ሰብስክራይብ አድርጉ፣ ላይክ አድርጉ፣ ሼር አድርጉ፣ እንደራሳችሁ አድርጉና ለሁሉም እንዲያገኘው እናደርግ እንላለን። ባይ ባይ።